ሰላም ጤና ይስጥልኝ እንደምንላችሁ አሉድ ተመልካቾቻችን ከአባይ ቴሌቪዥን የለተሰኘው መስከረም 21 2016 አባይ ዜና የመረጃ ሰዓታችን ተጀምሯል በአማራ ክልል በላሊበላና ና በወልዲ አካባቢዎች ስለተፈጠረው ግጭት የህገ መንግስት ጉዳዮች አጣሪ ጉባኤ በርካታ ቤቱታዎች እየቀረቡለት መሆኑን ማስታውቁን ሊቀመንበሩ ከፓርቲ ውጭ በሆነ የጥቅት ግልና መሰል እንቅስቃሴ ሳይሳተፉ እንዳልቀሩ ኢዜማ ማስታውቁን ጨምሮ የሳቱን አዳዲስ ጉዳዮች በቀኑ የዜና ወጃችን አካተናል ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ አብራችሁ ቆዩ አጫጭር መረጃዎችን አስቀድም ሊቀመንበሩ መንበሩ ከፓርቲ ውጭ በሆነ የትጥቅትግልና መሰል እንቅስቃሴ ሳይሳተፉ እንዳልቀሩ ኢዜማ አስታወቀ የኢትዮጵያ ዜጎች ለማህበራዊ ፍት ሊቀመንበር ዶክተር ጫኔ ከበደ በጸጥታ አካላት ቁጥጥር ስር የዋሉት ከአንድ ሳምንት በፊት መስከረም 14 ቀን 2016 ዓ ም እንደነበር ይታወሳል ሁኔታውን ተከትሎ ፓርቲው ዛሬ ባወጣው መግለጫ ኢዜማ በምርህም ሆነ በተግባር በዜግነት የፖለቲካ አስተሳሰብና በጸናይ ሰላማዊ ትግል መስመር የሚያምን ይህንኑ ምርህ ብቻ ተከትሎ የሚሰራ በማንኛውም አይነት ሁኔታ በዘውግ ተኮር የፖለቲካ እንቅስቃሴም ሆነ በኃይል መንግስታዊ ስልጣን ለመያዝ በሚደረግ ትግል ውስጥ ፈጽሞ እንደማይሰራ ጠቁሟል መግለጫው አክሎም ከሰላማዊ የትግል ስልት ውጭ በዘውግ ብሄርተኝነትም ሆነ አፈሙዝ በታከለበት የትግል መንገድ መንቀሳቀስን ድርጅቱ የቆመበትን መርህ መቃረን አድርጎ ያለው ኢዜማ ማንኛውም የኢዜማ አባል ብሎም ከወረዳ እስከብሔራዊ ስራ አስፈጻሚ ድረስ የሚሳተፍ አምራር ከዚህ የድርጅቱ ጽኑ እምነት ውጪ የተንቀሳቀሰ እንደሆነ ድርጅቱን ለማፍረስ እንደሚሰራ ተደርጎ እንደሚቆጠር ገልጸዋል ኢዜማ ውስጥ የማይነካም የማይተካ አባልም ሆነ አምራር የለም ስለሆነም ከድርጅቱ ማና ትግል መስመር ባፈነገጠ መንገድ በሚንቀሳቀሱ አባላቱ ላይ ጸና አቋም እንዳለው መላው የድርጅቱ አባላትና የኢትዮጵያ ህዝብ እንዲያውቅልን እንፈልጋለን ብለዋል ስለሆነም ይህንን በውል በመገንዘብ ከሰላማዊ ትግልና ከዜግነት ፖለቲካ እንቅስቃሴ ያለን የፖለቲካ እንቅስቃሴ በቀጥታም ሆነ በተዘዋዋሪ መንገድ መደገፍ የሀሳብም ሆነ የተግባር ተሳትፎም ሆነ ትብብር ማድረግ ከዜማዊነት ምር ማፈንገጥ ነው ሲል ፓርቲው አስታውቋል ፓርቲው በመግለጫው ማሳረጊያ ላይ የሊቀመንበሩን ጉዳይም በእነዚህ መሮች አንጻር የሚታይ ይሆናል ብሏል የህገ መንግስት ጉዳዮች አጣሪ ጉባኤ በርካታ አቤቱታዎች እየቀረቡለት መሆኑን ገለጸ የህገ መንግስት ጉዳዮች አጣሪ ጉባኤ በህገ መንግስታት ጉዳዮች አቤቱታ ብዛት መጥለቅለቁን አስታውቋል ጉባኤው ይህንን በጉዳዮች የመጥለቅለቅ ችግር ለመፍታት ያግዘኛል ያለውን የስነ ስርዓት ደንብ ማዘጋጀቱን ያስታወቀ ሲሆን ለተቋሙ ምንም እንኳን ዋነኛ የሚባሉ የህገ መንግስት ጉዳዮችን የሚመለከቱ ይዘት ያላቸው አብይቱታዎች በብዛት እየመጡለት ባይሆንም ከፍተኛ የሆነ ቁጥር ያላቸው አቤቱታዎች እየቀረቡለት መሆኑን ገልጿል ከሰሞኑ በተዘጋጀው ረቂቅ የስነ ደንብ ላይ ውይይት ሲደር ለማድረግ በመድረኩ የተገኙት የጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምረት ጉባኤው በጉዳዮች ተጥልቅልቋል በሚባልበት ደረጃ ላይ ይገኛል ብለዋል ከ ሺህ በላይ የህገ መንግስት ይጠራልኝ አቤቱታዎች በጉባኤው የተመዘገቡ መሆናቸውንና እስከ ቅርብ ጊዜ ድረስ በአመት የሚታዩት አቤቱታዎች ከአንድ መቶ ሀምሳ አይበልጡም ነበር ያለው ፕሬዚዳንቱ በተያዘው አመት ቢያንስ አንድ ሺህ ጉዳዮችን ለማየት እቅድ መያዙንም አስረድተዋል ይሁን እንጂ አሁንም በአመት አንድ መቶ ሀምሳ ጉዳዮች እየታዩ የሚቀጥሉና ብዛታቸውን በዚህ መሰረት ከቀጠለ በአሁኑ ወቅት ለጉባኤው የቀረቡት አቤቱታዎችን ለማየት 23ስት ዓመታትን ይፈጃል ብለዋል የህገ መንግስት ጉዳዮች አጣሪ ጉባኤ ስራ ከጀመረበት ከ1991 ዓ ም ጀምሮ እስከ 2015 ዓ ም በጀት ዓመት ድረስ የተለያዩ ተቋማት ቡድኖች ግለሰቦችና የፖለቲካ ፓርቲዎች ስምንት 827 አቤቱታዎችን መቀበሉንም አስታውቋል አጣሪ ጉባኤው በመሰረታዊነት የመዋቀር ችግርና የህግ ማዕቀፍ አለመኖሩንና የጉባኤው አባላት ሌላ መደበኛ ስራ ያላቸው በመሆናቸው ጉዳዮች በትርፍ ጊዜ እንጂ በመደበኛ ስራ ስለማይከናወኑ ሌላኛው ማነቁ መሆኑን በውይይቱ ተነስቷል በምራብ ወለጋ ዞን በጊና ቆንዳላ ወረዳዎች በተከሰተ የባ ወረርሽኝ ባለፉት ሁለት ወራት 36ዎች መሞታቸው ተገለጸ በኦሮሚያ ክልል በምዕራቡ ወለጋ ዞን በጊና ቆንዳላ በተባሉ ወረዳዎች በተከሰተ የወባ ወረርሽኝ ባለፉት ሁለት ወራት ብቻ 36 ሰዎች እንደሞቱ ተሰምቷል የበጊ ወረዳ ጤና ቢሮ በሽታውን ለመከላከልና ለመቆጣጠር የመድኃኒትና የህክምና ቁሳቁስ እጥረት እንዳጋጠመው ተናግሯል በወረዳው 42 ያህል ጤና ጣቢያዎች በግጭትና ዝርፍ ያሳቢያ በደረሰባቸው ጉዳት የህክምና አገልግሎት አይሰጡም ተብሏል በዞን ደረጃ በወር እስከ 20 ሺህ በወባ የሚያሱ ሰዎችም የሚመዘገቡ ሲሆን እንደ ቆንዳላና ወረዳ ደግሞ በሳምንት ከ1300 ሰዎች ላይ ወባ እየታየ ነው ተብሏል አካባቢው ከዚህ ቀደም ለረጅም ጊዜ የጸጥታ ችግር የነበረበት ቦታ በመሆኑም የጤና ተቋማት በሙሉ አቅማቸው አገልግሎት እየሰጡ እንዳልሆነም ተገልጿል ከዚህም በተጨማሪ ባለፈው አመት አርሶ አደሩ በግብርና ስራ ላይ ባለመሰማራቱ ህጻናት በምግብ እጥረትም ሳቢያ ጉዳት እየደረሰባቸው እንደሚገኝ ነዋሪዎቹ አመልክተዋል የቤጊ ወረዳ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር ብርመዱ መኮንን ወደ ሆስፒታል ከሚመጡ ሰዎች 90 ከመቶ በወባ በሽታ ታማ እንደሆነ ገልጸዋል የምዕራብ ወለጋ ዞን ጤና ጽፈት ቤት ኃላፊ አቶ ሰለሞን ጫላ በተለያዩ ጊዜ ወባን ለመከላከል የሚሰሩ ስራዎች በጸጥታ ችግርና በልዩ ልዩ ምክንያቶች በሚፈለገው መልኩ አለመሆኑ የወባ በሽታ ስርጭት እንዲጨምር ማድረጉን ተናግረዋል በሶማሊያ የሚገኘው የአፍሪካ ህብረት ኃይል የመውጣት ሂደት እንዲዘገይ አምስት ሀገራት ጥያቄ አቀረቡ በሶማሊያ ለሚገኘው የአፍሪካ ህብረት የሽግግር ልዑክ ኃይል የሚያዋጡ ሀገራት ሶማሊያ ልዑክ ሀገሪቱን ለቆ የመውጣቱ ሂደት እንዲዘገይ ለጸጥታው ምክር ቤት ያቀረበችውን ጥያቄ እንደሚደግፉ አስታውቀዋል ኬንያ ኢትዮጵያ ቡሩንዲ ና ኡጋንዳ በጋራ በመሆን ሺህ የልዑክ ወታደሮችን በቅርቡ ከሶማሊያ ለማስወጣት የተያዘው ቅድ እንዲዘገይ ለጸጥታው ምክር ቤት ጥያቄ አቅርበዋል አምስቱ ሀገራት ወታደሮችን የማስወጣት ሂደት በዘጠና ቀናት እንዲዘገይ በሶማሊያ ያለው የጸጥታ ሁኔታ አሁንም አሳሳቢ እንደሆነና በተለይም በሚለቀቁት ወታደራዊ ሰፈሮች አካባቢ ያሉ ነዋሪዎች ሁኔታ አሳሳቢ ነው ሲሉ አምስቱ ሀገራት ባቀረቡት ጥያቄ ላይ ማመልከቻቸው ታውቋል ሶማሊያም ለጸጥታው ምክር ቤት ባስገባችው ማመልከቻ ተመሳሳይ ስጋቷን ገልጻ ነበረ በሶማሊያ የሚገኘው የአፍሪካ ህብረት ሀይል እስከ 2024 መጨረሻ ድረስ ደረጃ በደረጃ ለቆ እንዲወጣ የጸጥታው ምክር ቤት በፊት በያዝነው የፈረንጆቹ አመት መጀመሪያ ላይ ውሳኔ አሳልፎ እንደነበር ይታወሳል ከአባይ ቴሌቪዥን የሚተላለፍላችሁ የቀኑ አባይ ዜናችን አሁንም እንደቀጠለ ነው የተወደዳችሁ ተመልካቾቻችን አሁን ደግሞ በዝርዝር ወደምንመለከተው እርሰ ጉዳይ እናልፋለን በአማራ ክልል አንዳንድ ከተሞች አንጻራዊ ሰላም ቢሰፍንም በላሊበላና ና አካባቢዎች ግጭት መኖራቸው ተዘገበ በአማራ ክልል ሰሜን ወሎ ዞን በላሊበላ ከተማ አቅራቢያ በመከላከያ ሰራዊት ና በፋኖ ታጣቂዎች መካከል የተኩስ ልውውጥ መደረጉን ተከትሎ በተፈጠረው አለመረጋጋት ሱቆች ሌሎች አገልግሎት ሰጭ ተቋማት ዝግ መሆናቸው ተነግሯል በተመሳሳይ በወልዲያ ከተማ ዙሪያ ባሉ አካባቢዎች የተኩስ ድምጽ እንደሚሰማ ነዋሪዎች ተናግረዋል በሌላ በኩል ከአማራ ክልል በደብረ ብርሃን በኩል ወደ አዲስ አበባ እንዳንገባ ተከልክለናል ሲሉ መንገደኞች ቅሬታ አቅርበዋል እንዳልካቸው ዝርዝር አለው። በአማራ ክልል የተለያዩ አካባቢዎች ካለፈው አመት መጨረሻ ጀምሮ በስፋት የተስተዋለው ግጭት በተለያየ መጠንና ስፋት አሁንም መቀጠሉ ይነገራል በክልሎ በጎጃም በጎንደር በሰሜን ሸዋ ና የተለያዩ አካባቢዎች ግጭቶች በስፋት ሲስተዋሉባቸው የቆየ ቢሆንም በክልሉ አንዳንድ አካባቢዎች አሁን ላይ አንጻራዊ ሰላም መስፈኑ ይነገራል ምንም እንኳን በክልሉ የተለያዩ ከተሞች አንጻራዊ ሰላም መኖሩ ቢነገርም ከትናንት ጀምሮ ግን በላሊበላ ና በወልዲያ ዙሪያ የተለያዩ አካባቢዎች ግጭቶች መኖራቸው ተዘግቧል የመን መንግስት የጸጥታ ኃይሎችና የፋኖ ታጣቂዎች ትናንት በላሊበላ ከተማ አቅራቢያ በከባድ መሳሪያ የታገዘው ጋ ማካሄዳቸውን ከአካባቢው ነዋሪዎች መስማቱን ጠቅሶ ዶችቨሌ ዘግቧል የሁለቱ ወገኖች ግጭት የተካሄደው ከላሊበላ 32 ኪሎ ሜትር ርቀት ላይ በብልብላ ጊዮርጊስ ቀበሌ እንደሆነ የአይን ማኞችን ዋቢ አድርጎ ዘገባው አመልክቷል በዚሁ አካባቢ ከሳምንት በፊት በተመሳሳይ የተኩስ ልውውጥ እንደነበረ ና በላሊበላ ከተማም የከባድ መሳሪያው ድምጽ በፈጠረው ስጋት ምክንያት የግልም ሆነ መንግስት አገልግሎት ሰጪ ተቋማት ዝግ መሆናቸውንም የከተማዋ ነዋሪዎች ተናግረዋል በተመሳሳይ በምዕራብ ጎጃም ዞን የልማናና ዴንሳ ወረዳ አዴት ከተማ ምንም እንኳን የመከላከያ ሰራዊት በከተማው ቢኖርም የህዝብ ትራንስፖርት አገልግሎት መስጫን ጨምሮ ሌሎች ተቋማት ዝግ መሆናቸውንና በደብረ ማርቆስ ከተማ የተኩስ ድምፅ እንደማይሰማና መደበኛ የስልክ አገልግሎት ግን አሁንም እንደተቋረጠ መሆኑ ተዘግቧል በሰሜን ወሎ ዞን ዋና መቀመጫ በሆነችው የወልዲያ ከተማ አጎራባች አካባቢዎች ግን ከትናንት ሌሊት ጀምሮ ተጀምሮ የተኩስ ድምፅ እንደሚሰማም የከተማዋ ነዋሪዎች ተናግረዋል በሌላ በኩል ከአማራ ክልል ወደ አዲስ አበባ የሚጓዙ መንገደኞች ላይ ከተጀመረ ከአንድ አመት በላይ ያስቆጠረው ክልከላ በሰብአዊ መብት ዋጋች ድርጅቶችና በህዝቡ አቤቱታ እንዲቀር ተደርጎ እየነበረ ቢሆንም አሁን ላይ ድጋሚ ክልከላ እየተደረገ መሆኑ ተዘግቧል በአማራ ክልል የፋኖ ታጣቂዎችና የመንግስት የጸታ ኃይሎች ግጭት ከተቀሰቀሰ በኋላ ክልከላው ቀስ በቀስ ዳግም አገርሽቶ አሁን ላይ ተጓዦች ከመንገድ ላይ እንዲመለሱ እየተደረገ መሆኑን መመልከቷንና የሰሜኑን የኢትዮጵያ ክፍል ከአዲስ አበባ ጋር የሚያገናኘው የደብረ ብርሃን አዲስ አበባ መንገድ የሚያቋረጡ ተጓዦች ሸኖን አልፈው እንዳይሄዱና ወደ መጡበት እንዲመለሱ ሲገደዱ በስፍራው ተገኝቺ አረጋግጫለሁ ስትል ዋዜማ ሬዲዮ ዘግባለች ተሽከርካሪዎቹን አስቁመው ከተጓዦች መካከል የአማራ ክልል መታወቂያ ያላቸውን ተጓዦች ለይተው ወደ መጡበት እንዲመለሱ የሚያስገድዱት የቀድሞ የኦሮሚያ ክልል ልዩ ኃይል መለዩ የለበሱ የጸጥታ ኃይሎችና ና የታጠቁ መሆናቸው መሆናቸውን እንዲሁም ወደ አዲስ አዲስ አበባ አታልፎም ተብለው ከተሳፈሩበት ተሽከርካሪ ተለይተው ከሚቀሩ ሰዎች መካከል እየተወሰኑት በቦታው ላይ ሲጉላሉ ቀሪዎቹ ደግሞ ለሸኖ ቅርቡ ወደሆነችው ደብረ ብርሃን ባገኙት የትራንስፖርት አማራጭ ሲመለሱ ታዝብ ያለው ስትል ዋዜማ በዘገባው አካታለች አዲስ አበባ እንገባለን ብለው ካለ እቅዳቸው ከመንገድ ላይ ተመለሱ እየተባሉ አንዳንድ ተጓዦች ወደ መጡበት እንኳን የሚመለሱበት ገንዘብ እጃቸው ላይ እንደሌላቸው ና ተጓዦቹ እየተጠረጠሩበት ነገር ካለ ሙሉ መረጃቸው ተመዝግበው ጉዞቸውን እንዲቀጥሉ በቦታው ላይ ለሚገኙ የጸጥታ አካላት ተማጽኖ ቢያቀርቡም ተቀባይነት ባለማግኘቱ የተሳፈሩበት መኪና ጉዞውን ሲቀጥል እነሱ በመንገድ ላይ ለመቅረት መገደዳቸውንም ዋዜማ በዘገባው አመልክታለች እንደ ማንኛውም ዜጋ ህጋዊ መታወቂያ አሳይተውና ተፈትሸው ያለምንም ግልጽ ምክንያት ከጉዞቸው የተስተጓጉሉ ሰዎች በተለያዩ የፍተሻ ጣቢያዎች እየተፈተሹ አልፈው ሸኖ ላይ ሲደርሱ ከቦታ ቦታ ለመንቀሳቀስ እንደ ማለፊያ የሚያገለግለውን መንጃ ፍቃድና ህጋዊ የታደሰ የአማራ ክልል መታወቂያ ለፈታሹ ተጨራሾች ቢያሳዩ ማለፍ አለመቻላቸውና ወደሚማሩበት ዩኒቨርሲቲ የሚያቀኑ ተማሪዎች ጭምር የክልከላው ሰለባ መሆናቸው ተዘግበዋል መንግስት በተለያዩ ጊዜያት የአማራ ክልል መታወቂያ የሚጠሙ ሰዎች ወደ አዲስ አበባ እንዳይገቡ በጣላቸው ክልከላዎች የዜጎችን ከቦታ ቦታ የመንቀሳቀስ መብት እየገደበ ነው የሚል ብርቱ ትችት ሲያስተናግድ ነበር እንደ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ና የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ያሉ የሰብአዊ መብት ተቆርቋሪ ተቋማት የህገ መንግስቱ ድንጋጌ በመጥቀስ መንግስት የዜጎችን የመንቀሳቀስ መብት እንዲያከብርና እንዲያስከብር ሲጠይቁም ነበር የኦሮሚያ ክልል የመንግስት ኮሚኒኬሽን ና የኦሮሚያ ፖሊስ በጉዳዩ ላይ ምላሽ እንዲሰጡ በተደጋጋሚ ላቀረበችው ጥያቄ ምላሽ አለማግኘቷ ነው ዋዜማ በዘገባው አካታለች ወቅታዊ ተአማኒና ሚዛን የሆኑትን የአባይ ቴሌቪዥን ዜናዎችን በዩትዩብ አማራጭ ለመከታተል አባይ ኒውስ ዩቲብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር በያላችሁበት መልካም ቀን